ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በዚህ የጽዮን እናቶች የጸሎትና የቃል አገልግሎት የተካፈላችሁ የምትገኙ በተለያየ የዓለማችን ክፍል ውስጥ ያላችሁ የእግዚአብሔር ቤተሰቦች ሁላችሁንም በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን ለማለት ፈልጋለሁ ባለፉት ቀናቶች አስደናቂ የመነቃቃት ልምምድ በሚል ርዕስ እንዲሁም ደግሞ እግዚአብሔርን ተስፋ የሚያደርግ ህዝብ በሚሉ ርዕሶች ከእግዚአብሔር ቃል እየተመለከትን ነበረ ደግሞ በዚህም ንዑስ ርዕስ አድርገን የተፈጥሮን ምሳሌ በሚል ርዕስ በተፈጥሮ ውስጥ ሆነው እግዚአብሔርን እንዴት ተስፋ እንደሚያደርጉ አምላካችን እግዚአብሔርን እንዴት አድርገን በልባችን በሱ ልንታመን እንደሚገባን ከእግዚአብሔር ቃል የተመለከትን ነበረ በዚያም የእግዚአብሔር መንፈስ ለእያንዳንዳችን በሚገባን መልኩ እንደተናገረን እርግጠኛ ነኝ እግዚአብሔር የተመሰገነ ይሁን ዛሬ እንግዲህ ዘጠነኛው ቃል ላይ ደርሰናል እስኪሰጠን ድረስ እግዚአብሔርን በተስፋ መጠበቅ በሚል ርዕስ አብሬያችሁ የምቆየው እኔ እህታችሁ የአብስራ ውብ ነው ነኝ ዛሬም ደግሞ እግዚአብሔር እንደሚያስተምረን በመተማመን የእግዚአብሔርን መንፈስ ተማምነን እንግዲህ አብረን የእግዚአብሔርን ቃል እንካፈላለን ለዛሬ መሪ ጥቅስ አድርጌ የወሰድኩት መዝሙረ ዳዊት ምራፍ 6 ሁለት ቁጥር አንድ ላይ ያለውን ነው በጌታ በኢየሱስ ክርስቶስ ስም አነበዋለሁ ነፍሴ እረፍትን የምታገኘው በእግዚአብሔር ብቻ ነው ድህነቴም የሚመጣው ከእርሱ ነው ይላል እንጸል ያውና ዘላለማዊ የሆንክ እግዚአብሔር አባትን አምላካችን ሆይ እናመሰግናለን ዛሬ ለነፍሳችን እረፍት የሆን ዘንድ በአንተ እንድንታመን ስለምታስተምረን እጅግ አድርገን እናመሰግናለን ጌታ እግዚአብሔር ሆይ የቃለ ብራን በልባችን እንዲበራ ዛሬም እግዚአብሔር ሆይ ከእኛ የምትፈልገውን እንታሳውቀን በጌታ በኢየሱስ ክርስቶስ እንጸልያለን አቤቱ ቅዱስ እግዚአብሔር ሆይ አንተ ስትናገር የሚሰማ ጆሮ የሚያስተውል ልብ ከአንተ ዘንድ ስለሚሆንልን እጅግ አድርገን እናመሰግናለን ቃልህ ጥበበኛ ያደርጋል ልባችን እግዚአብሔሮይ በአንተ ላይ ይታምን ዘንድ በአንተ እንደገፍ ዘንድ ቃልህ በልባችን ገብቶ ማንነታችንን ስለሚሰራ እጅግ አድርገን እናመሰግናለን ክብር ላንተ ይሁን ያለ መከልከል ተናገረን ያለ ደግሞ እኛም እንስማክ ስለ እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔርን እጅግ አድርገን እናመሰግናለን ዛሬ ቀደም ብዬ እንደተናገርኩት እስኪ ድረስ እግዚአብሔርን በተስፋ መጠበቅ በሚል ርስ ነው የምንመለከተው እስኪ መጽሐፍ ቅዱሳችን ውስጥ እስኪ ሰጣቸው ድረስ እግዚአብሔርን ተስፋ ያደረጉ ሰዎችን አስቀድመን በመመልከት እንጀምር እንግዲህ እግዚአብሔርም የተስፋውን ቃል በመጠበቅ ሁሉ ጊዜ ወደ አእምሯችን የሚመጣው በመጀመሪያ ደረጃ አብርሃም እንደሆነ አስባለሁ እንግዲህ በነገር ላይ ያለን እምነት ወይንም ደግሞ ተስፋ የሚመዘነው በነገሩ ላይ ባለን እውቀት ነው ብያምናለሁ ምክንያቱም የምናውቀውን ነገር ለማመንና በጉዳዩ ላይ ተስፋ ለማድረግ በጣም ስለሚቀልን ነው የማናቀውን ነገር ተስፋ ማድረግ በጣም ይከብድናል እንግዲህ አብርሃም ተስፋ የሰጠውን የታመነ እንደሆነ ስላወቀ እንግዲህ በእምነት እንደታዘዘ መጽሐፍ ቅዱሳችን በተደጋጋሚ ይነግርናል አብርሃም ለሀያ አምስት ዓመት ሙሉ እንግዲህ እግዚአብሔር የሰጠውን የተስፋ ቃል እንደጠበቀ የእግዚአብሔር ቃል ይነግርናል በዚህ ዘመን ለምኖር ሰዎች ሀያ አምስት ዓመት እግዚአብሔርን መጠበቅ እንግዲህ ምን ያክል ከባድ እንደሆነ ማሰብ ቀላል ነገር አይደለም ሙሴ ብድራቱን ትኩሩ ብሎ ስለተመለከተ እንግዲህ ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍን ከእግዚአብሔር ህዝብ ጋር መከራን መቀበልን እንደመረጠ የእግዚአብሔር ቃል ይነግረናል እግዚአብሔር የግብፃውያንን ጭቆና ካየ በኋላ እስራኤላውያንን ከግብፅ ጭቆና ነፃ እንዲያወጣቸው ከመረጠው በኋላ አርባ ዓመት ሙሉ ሙሴ እግዚአብሔርን ጠብቋል ነገር ግን ብድራቱን ትኩር ብሎ ተመልክቶ ነበር ይለናል አንድ የተመለከተው ተስፋ ያደረገው ነገር እንደነበረ የእግዚአብሔር ቃል ውስጥ መመልከት እንችላለን ዮሴፍንም ስንመለከት ሳለ እግዚአብሔር ተስፋ ከገባለት በኋላ ንግስናን እንደሚሰጠው በህልም ከተናገረው በኋላ 13 ዓመታትን ጠብቋል ዳዊትም ከነክስና በኋላ አርባ ዓመት ሙሉ ለጠበቀ የእግዚአብሔር ቃል ይነግረናል ከሁሉ በላይ ደግሞ በጣም የሚያስደንቀ ታሪክ ነው ተስፋ አድርጓል ነገር ግን ምንም በሌለበት በደረቅ ምደበዳ ዝናብ ይዘንባል ብሎ እምነት አድርጎ ወይም ደግሞ ተስፋ አድርጎ ለመቶ ዓመት እግዚአብሔርን በትዕግስት ለጠበቀ የእግዚአብሔር ቃል ይነግረናል ኪሰጠን ድረስ እግዚአብሔርን በተስፋ መጠበቅ በጣም የልብን መሰጠትን እግዚአብሔር ማን እንደሆነ ይህን የተናገረው ጌታ ተስፋን የሰጠው ጌታ ማን እንደሆነ ማወቅን ጠንቅቀን ካላወቅን በስተቀር በሚያስጨንቁ ነገሮች ውስጥ ተስፋን የሰጠንን እግዚአብሔር ማከር ላይ ልንጠራጠር እንችላለን አስቀድመን የእግዚአብሔር ቃል ውስጥ ያሉ ሰዎችን ልንመለከት የፈለግኩበት ምክንያት እነዚህ ሰዎች አምላካቸውን እግዚአብሔርን ጠንቅቀው ያውቃሉ ዛሬ በዘመናችን አሁን የጠራናቸውን ያክል ቁጥር መጠበቅ ቀላል ነገር አይደለም 25 አመት 40 አመት 13 ዓመት መቶ ዓመት በጣም ብዙ ይመስላል ነገር ግን እግዚአብሔር አምላክን በትክክል ላወቀና ለተረዳ ክርስቲያን እግዚአብሔር አምላክን መጠበቅ በተስፋ ማድረግ እጅግ በጣም የከበረ ነገር ነው ዛሬ ምናልባት እግዚአብሔር አምላካችንን ጠንቅቀን ካለማወቃችን ምክንያት ይሆን ስለ ህይወት ስለ ነገሮቻችን ስለ ችግሮቻችን ስለ ስራ እለት ዕለት ስለሚያጋጥሙን ነገሮች ስለ ስለ ዓለም ስለ ምድራችን ጉዳይ የምንጨነቀው የሚል ጥያቄ ላስነሳብን ይችላል የመሪ ጥቅስ አድርገን ያነበብ ነው ነፍሴ ረፍት የምታገኘው በእግዚአብሔር ብቻ ነው ድህነቴም የሚመጣው ከእርሱ ዘንድ ነው ይለናል መዝሙረኛ ዳዊት እዚህ ስፍራ ላይ ይሄ ድህነት የሚለውን ቃል ሲጠቀመው በእብራይስጥ ከስጋት ነፃ መሆን የሚልን ቃል ይሰጠናል ከስጋት ነፃ መሆን ማለት ለግል ለአካል ለስሜት ሆነ ለመንፈሳዊ ፍላጎቶቻችን የሚያስፈልገንን ሁሉ ይሰጠናል ማለት ነው እንግዲህ እግዚአብሔር የሚያስፈልገንን ሁሉ የሚሰጠን ከሆነ ተስፋችን እሱ በተናገራቸው ቃላቶች ላይ ሊሆን እንደሚገባ የእግዚአብሔር ቃል ይነግረናል የእግዚአብሔር ቃል በጣም በጣም ደስ የሚል ቃል አለ መዝሙረ ዳዊት ምራፍ 34 ከቁጥር 8 ጀምሮ እግዚአብሔር ቸር መሆኑን ቀምሳችሁ እዩ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው እናንተ ቅዱሳን እግዚአብሔርን የምትፈሩ እግዚአብሔርን ፍሩ እርሱን የሚፈሩት አንዳች አያጡምና ይላል ክብር ለእግዚአብሔር ይሁን እርሱን የሚፈሩ አንዳች አያጡ የሚለናል እግዚአብሔርን በፍጹም ልባችን የምንፈራና የምናከብር ከሆነ በፍጹም ከእግዚአብሔር አንዳች ነገር አናጣም ለዛ ነው ጳውሎስ ይጸል በፊልጵስዎስ ምራፍ አራት ቁጥር 19 ላይ ሳለ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላባቸው አለ የምትፈልጉትን አይደለም ያለው የሚያስፈልጋችሁን እግዚአብሔር በሚያስፈልገን ነገር በአንዳች የማያጎድለን አምላክ ነው በሦስተኛ ዮሐንስ ምራፍ ሁለት ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል ወዳጄ ሆይ ነፍስህ በመልካም ሁኔታ እንዳለች ሁሉ መልካም ጤንነት እንዲኖርህና በነገር ሁሉ እንዲሳካልክ እጸል ያለው እዚህ ጋር እንግዲህ ሶስት ነገሮችን ልንመለከት እንችላለን እግዚአብሔር መንፈሳዊ ብልጽግናን ወይንም ደግሞ የዘላለም ህይወትን ከዚያም ደግሞ ጤናን ጤናን ስልን ደግሞ አካላዊ ወይንም ደግሞ ስሜታዊ ጤናን ከዚያም በተጨማሪ ደግሞ ቁሳዊ የሆነ ብልጥግናን ቃል ገብቶልናል እግዚአብሔር ጋር መተን በአንዳች አንጎድርም በምድር በረከት እንዲሁም ደግሞ በሰማይ በረከት አምላካችን እግዚአብሔር የሚያበለጥ ግን የሚባረከን እግዚአብሔር ነው እግዚአብሔር ካልባረከ ሌላ ማን ይባርካል አንዳንድ ጊዜ አንዳንድ ሰዎች በጣም ባለጠጋ ሲሆኑ ሲበዛላቸው ሲያገኙ ይሄ ሰውማ ያገኘው ምናልባት በጨለማ አሰራር አሰርተው ነው እንደዚህ እንደዚህ የሚባል ነገር እንሰማለን ማን ነው ዲያብሎስ ብቻ ነው ያበለጥጋል መልካምን ነገር ያደርጋል የተባለው አምላካችን ነው እንጂ የመልካምነት ሁሉ ምንጭ ማለት ክፉ መልካም የሚመስል ነገር ነው እንጂ ያለው መልካም የሆነ ነገር የለውም። እውነተኛ የሆነ ሰላም እውነተኛ የሆነ ብልጥግና እውነተኛ የሆነ ደስታ ያለው አምላካችን እግዚአብሔር ጋር ነው ለዛ ነው መዝሙረኛው ዳዊት በመዝሙር 37 ቁጥር 25 ላይ ሲናገር ጎለመስኩ አረጀው ጻድቅ ሲጣል ዘሩም እህልን ሲለምን አላየውም ይላል ሁሉ ጊዜ የሚራራ ያበድርማል ዘሩም በበረከት ይኖራል ይላል ክብር ለእግዚአብሔር ይሁን እኛ በክርስቶስ ኢየሱስ ጻድቃን ለሆንን ዳዊት እንዳለ ጎረን መስኳል ጻድቅ ሲጣል ዘሩ ምህል ሲለምን አላየውም። እግዚአብሔርን ተከትለን እግዚአብሔርን አምነን እግዚአብሔር ጋር ሲመጣ ሁሉ ድህነት ረሃብ ለምሱ ያለው እርሱን በእምነትን ጠብቀው እንጂ በጊዜውና በሳቱ እግዚአብሔር መልካምን የሚያደርግ አምላክ ነው የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሲናገር የጌታችንን የኢየሱስ ክርስቶስን ቸርስ ጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጋዎች ተሆኑ ዘንድ ስለናንተ ዳ ሆነ ይላል በጣም የሚደንቀኝ ቃል ነው ይህ ቃል የእግዚአብሔር ቃል ቸር ስጦታ አለ ከእግዚአብሔር የተቀበል ነው እሱ ሀብታም ነበረ ሁሉ የእሱ ነበረ እናንተ ደግሞ በእሱ ድህነት እናንተ ባለጠጎች ጠጎች ተሆኑ ዘንድ እርሱ ስለ እናንተ ዳ ሆነ ይለናል ፊልጵስዎስ ምራፍ ሁለት ቁጥር ስድስት ላይ ሲናገር እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞቱም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይለናል የእግዚአብሔር ቃል እግዚአብሔር ጌታችን ኢየሱስ ክርስቶስ ከነበረበት ከፍታ ዝቅ ያለው እኛ ካለንበት ዝቅታ ከፍል ያደርገደው ስለ ቁሳዊ ነገር ስለ ነገር ብቻ አይደለም እየተናገርኩ ያለውት እግዚአብሔር እውነት ነው በምድራዊ ነገርም ያበለጥገናል ቅድም እንደተናገርኩት እግዚአብሔር ጋለው እውነተኛ የሆነ ብልጥግናና ተድላ ያለው ነገር ግን ለእኔ እኔ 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 ብቻ የሚል ህይወት እንድንኖር አይደለም እግዚአብሔር ያበለጠገን የእግዚአብሔር ቃል በዘፍጠት ምራፍ 12 ቁጥር አንድ ላይ ሲናገር እግዚአብሔር አብርሃምን አለው ከሀገር ከዘመዶች ከአባት ቤት ተለይተቅ እኔ ወደማሳይ ምድር ውጣ ታላቅ ህዝብም አደርግሃለሁ እባርክሃለሁ ስምህንም አከብረዋለሁ ለበረከትም ሁን የሚባርኩውንም እባርካለሁ የሚረግሙንም እረግማለሁ የምድር ነገዶች ሁሉ በአንተ ይባረካሉ ይላል ክብር ለእግዚአብሔር ይሁን እግዚአብሔር ይህንን የጌታችንን የኢየሱስ ክርስቶስን ቸርች ጦታ ካወቀን በኋላ እሱ ሀብታም ሲሆን ሳለ በእርሱ ድህነት እኛ ባለጠጎች እንድንሆን ካደረገን በኋላ የሰው መልክ ይዞ በመልኩም እንደ ባህርያ ተገኝቶ የመጣልን እግዚአብሔር ልክ ደግሞ እዚህ ጋር ለአብርሃም እባረካለሁ የምድር ነገዶች ሁሉ በአንተ ይባረካሉ የሚለው ነው ዋናው ሀሳብ እግዚአብሔር እኛን ሲያበዛን ሲያበረታን ለብዙ ህዝብ እንድንሆንለት ነው እግዚአብሔር እስራኤላውያንን ሲጠራ እግዚአብሔር ለእስራኤላውያን አዳልቶ አይደለም ነገር ግን በእስራኤላውያን እያለፈ ሌሎችንም ሊባረክ ስለሚፈልግ ነው ስለዚህ እግዚአብሔር አብርሃምን ሀብታም የማድረግ ባለጠጋ የማድረግ ነገር አይደለም እግዚአብሔር ዋና ሀሳቡ እግዚአብሔር አብርሃምን ባለጠጋ ሲያደርገው ለበረከት ሁን ብሎ ነው የምድር ነገዶች ሁሉ በእሱ እንዲባረኩ ነው እግዚአብሔር ራስ ወዳድ እንድንሆን ለምድር ነገር ብቻ እያሰብድ ስለምን በላው ስለምንጠጣው ስለምንነዳው መኪና ስለምንኖርበት ቤት ብቻ እየኖርን እንድንኖር የእግዚአብሔር አጀንዳ አይደለም እግዚአብሔር ሲያበረታን ሲያበዛን ብልጥግናን ሲሰጠን የምድር ቢሆን ደግሞ በሰማያዊም በረከት ሲባረከን ለእግዚአብሔር ወንጌል እንዲበዛ እንድናካፍል ነው ደግሞም ለሌሎች በረከት እንድንሆን ነው የምድር ነገሮች ሁሉ በእኛ እንዲባረኩ ነው የእግዚአብሔር ብልጥግና የመንግስቱ ክብር የመንግስቱ ብልጥግና በእኛ እንዲገለጥ ነው እግዚአብሔር ጋር ስንመጣ በቃ የተቦሳ ቆሎን የተቦጫጨቀ ልብስ የተሻፈፈ ጫማ እንደዚህ እንደዚህ አይነት ምስል ኛ ጋር ሊኖር አይገባም እግዚአብሔር የእግዚአብሔር መንፈስ የከበረ መንፈስ ነው በጽድቅና በቅድስና በትውልድ መካከል ባለጠጋ መሆን እንደሚቻል የእግዚአብሔር ልጆች እኛ ልናሳይ ይገባል ምክንያቱም አሁን የምንኖርበት ምድር ብልጥግና ወይንም ደግሞ በገንዘብ ሀብታም መሆን እንደዚህ አይነት ነገር በቃ ካልተሰረቀ ምን ካልተባለ አይመጣም ተብሎ የሚታሰብበት ዘመን አለ ነገር ግን በእኛ ዘመን እግዚአብሔር እንደሚባረክ እውነተኛ የሆነ ብልጥግናና የእግዚአብሔር በረከት የእግዚአብሔር ባልኮት እንደሚመጣ የምናሳይ ልንሆን ይገባል እግዚአብሔር ይመስገን የእግዚአብሔር ቃል በሁለተኛ ቆንጦስ ምራፍ ስድስት ከቁጥር ዘጠኝ ደግሞ ጀምሮ ሲናገር እንኳን አይደለም እግዚአብሔር በምድር ነገር በሰማያዊ ነገር ሁሉ አበልጥጎን ይቅርና ጳውሎስ ሲነገር ያልታወቁ ስንባል የታወቅነን የምንሞት ስንሆን ሕያዋን ነን የተቀጣን ስንሆን አንገደልም ሀዘንተኞ ስንሆን ዘወተር ደስ ይለናል ድሆ ስንሆን ብዙዎችን ባለጠጎች እናደርጋለን አንዳቸ የሌለን ስንሆን ሁሉ የእኛ ነው ይላል እግዚአብሔር ይመስገን ለምንድን ጳውሎስ አንደበቱን ሙሉ አድርጎ ሁሉ የኛ ነው የሚልበት ምክንያት ምክንያቱም አምላኩ እግዚአብሔርን የሚያመልከውን የሚያገለግለውን ህይወቱን የሰጠለትን እግዚአብሔር ስለሚያውቀው ነው ለሚያስፈልገን ነገሮች እግዚአብሔር ይሰጠን ይሆን ወይንስ አይሆን ብለን መጠየቅ በወላጆቻቸው እንደማይተማመኑ አይነት ልጆች ሆንን ማለት ነው ለምሳሌ አሁን ይህንን የድምፅ ሪከድ የሚሰሙ አባ ነገ ምግብ ትሰጠኛለቅ ብላ አንድ ልጅ ብትጠይቅ በጣም የሚያሳዝን ነገር ነው አደለም እንዴት ልጅ እንዲህ ያለ ጥያቄ ጠይቀኛለች የሚል ጥያቄ በልባችን ሊፈጠር ይችላል መልሳችንም ሊሆን የሚችለው እወድሻለሁ በእርግጥ ነገም እመግብሻለሁ ብለን ነው የምንመልስላት ምክንያቱም ወላጅ ስለሆነ ለልጃችን መመገብ ለልጆቻችን የሚያስፈልገንን መስጠት ግዴታችን እንደሆነ ስለምናውቅ ነው በነጋታውም ደግሞ በማግስቱም እንደገና ወደ እርሶ በመምጣት አባ ነገም ደግሞ ትመግበኛለ ብላ ብትጠይቅ ምን አይነት ስሜት ነው ሊሰማን የሚችለው ይህንኑ ጥያቄ በየለቱ በየለቱ እየመጣች ይቺ ብላቴና እናቴ ሆይ አባቴ ሆይ እባክል ለነገ ትመግበኛለክ ብላ ብትጠይቅ ይሄ ነገር ስለኔ አባትነት እርግጠኛ አይደለችም ምን የሚል ጥያቄ ልንጠይቅ እንችላለን ስለዚህ ልክ ለኑሯችን ስንጨነቅ በየጠዋቱ ተነስተን እግዚአብሔር ሆይ ነገ ትመግበኝ ይሆን ብለን ስንጠይቅ ልክ እንደዛች ጻለች እግዚአብሔርን እየተመለከት ነው ነው ማለት ነው የእግዚአብሔር ቃል ግን ምንድነው የሚለን ልጆች ስለሆናችሁ እግዚአብሔር አባባ ብለን የምንጮውበትን የልጅነት መንፈስ በልባችሁ ውስጥ ላከ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባራ አይደለህም ልጅም ከሆናችሁ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል እኔ በጣም በጣም ይገርመኛል ይህ ቃል የእግዚአብሔር የሆነ ነገር ይህ ሰማዩን ምድሩን በምድር ውስጥ ያለ ነገር በሙሉ ወራሽ ናቸሁ አይደለም የሚለን የእግዚአብሔር ወራሽ ናችሁ ይለናል እጅግ በጣም የሚደንቅ ቃል ነው እኛ ግን ሁሉ ተነስተን ልክ እንደዚህ ልጅ አባቴ ሆይ ትመግበኛለህ ብለን እንጠይቃለን ነገር ግን እግዚአብሔር ደግሞ የኔ ወራሾች ናቸው ይለናል ምክንያቱም ሰማይ ስንሄድ ወርቅ ብር መኪና ቤት አይደለም ይዘን የምንሄደው እሱን ብቻ ነው የምንገናኘው አምላካችን ስንጠብቀው የነበረውን ጌታችንን ኢየሱስ ክርስቶስን እግዚአብሔርን ነው በአካል የምንገናኘው የእሱ ወራሾች ነን እሱን ነው በቃ የምናገኘው እሱን ነው የራሳችን የምናደርገው ክብር ለእግዚአብሔር ይሁን ልጆች ከሆንን ደግሞ ወራሾች ነን ማለትም የእግዚአብሔር ወራሾች ነን አብረን ደግሞ እንድንከብር አብረን መከላን ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይልናል የእግዚአብሔር ቃል በሮሜ ምዕራፍ 8 ቁጥር 17 ላይ ልጅ ከሆነን ሁሉ ጊዜ የእግዚአብሔር ወራሾች እንደሆን እናውቃለን የእግዚአብሔር ልጅነታችንን የማንጠራጠር ከሆነ ደግሞ የእግዚአብሔር ወራሾች መሆናችንን የማንጠራጠር እንግዲህ እግዚአብሔር በምድርም ቢሆን በሰማዊ በረከት እንደሚባርከን እንዲህ ባለ ሁኔታ ቃል ገብቶልናል መንፈሳዊ ብልጥግናችን ከእግዚአብሔር ጋር ባለን ግንኙነት ይወሰናል ስለዚህ ይህንን አጥብቀልን ይዝ ይገባል ማለት ነው እንግዲህ ከሁሉ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን እሹ እነዚህ ሁሉ ይጨመሩላችኋል ይላል የእግዚአብሔር ቃል ወገኖቼ የዛሬ አብዛኞቻችን የልባችን ጭንቀትና ሀሳብ ይጨመሩላቸኋል የተባሉት ነገር ላይ ነው ነገር ግን ዛሬ እግዚአብሔር በዚህ ሰዓት ወደ ልባችን አንድን ቃል ያመጣል የሚጨመረው ነገር ላይ ሳይሆን ነገር ግን አስቀድማችሁ የእግዚአብሔርን መንግስት እንድንሻ እሱን እንድንፈልግ ጽድቁን ደግሞ እንድንፈልግ የእግዚአብሔር ቃል ዛሬ ያሳስበናል እግዚአብሔር አብርሃምን ስሙን እንዳገነነው እጅግ እንዳበዛው ገናና እንዳደረገው የሚያስፈልገውን ሁሉ እንዳቀረበለት ነገር ግን ይህንን ባደረገለት ጊዜ ለአሕዛብ በሙሉ በረከት እንደሆነ ዛሬ እግዚአብሔር ሲያድነን ወደ እሱ መንግስት ሲጠራል ደግሞም እንደገና በምድራዊ በረከት እንኳን ሲባርከን ለሌሎች እንድንበዛ እና እንድንጠረክን ነው ምናልባት ዛሬም ደግሞ እግዚአብሔርን የምንጠይቀው ነገር ቢኖር እግዚአብሔር በምድር ህይወታችንም ተበሳቅለን እንድንኖር አይፈልግም እንኳንስ የእግዚአብሔር ልጆች አባ አባ ብለን የምንጮበትን የልጅነት መንፈስን የተቀበልን የእግዚአብሔር ወራሾች የሆነን ደግሞ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን ሆነን ሳለ በምድር ነገርማ እንዴት አድርጎ እግዚአብሔር አይባረከን ከኛ ውስጥ ማንም ክርስቶስ ኢየሱስ ምን እንደተናገረው ልጁ ዳቦ ብትለምነው ድንጋይ የሚሰጥ አሳብ ብትለምነው የሚሰጥ ማንም የለም እግዚአብሔር ለምንጠይቀው ጠይቀው ለምርጦቹ መንፈስ ቅዱስን አብልጦ ይሰጠናል መንፈስ ቅዱስ መልካም ህይወትን ይሰጠናል የመንፈስ ቅዱስ ማደሪያዎች ሆነን የእግዚአብሔር ክብር ተሸካሚዎች ሆነን የእግዚአብሔር አገልጋዮች ሆነን እንዴት ተራየት ልኖር እንችላለን ስለዚህ በእግዚአብሔር በአምላካችን ላይ እንድንታመን ነገር ግን ዋናውን ነገር ዘላለማዊውን ነገር የእግዚአብሔርን መንግስት ነገር እንድናስቀድም እግዚአብሔር ይፈልጋል እንዲህ ባለ ሀሳብ ልባችን እንዲያዝ በእግዚአብሔር በአምላካችን ላይ ደግሞ በፍጹም ልባችን እንድንታመንና እግዚአብሔርን የተስፋ ቃሉን እስኪፈጽም ድረስ በተስፋ በእምነት እንድንጠብቀው የእግዚአብሔር መንፈስ ይርዳል እንጸል እግዚአብሔር አባትን አምላካችን ሆይ እናመሰግናለን ዛሬም ደግሞ በመንፈስ ቅዱስ አማካኝነት ስለተናገርከን በምድር ቢሆን በሰማያዊ በረከት ስለባረከን ጋር ገና እናመሰግንሃለን ጌታ ሆይ አንተን ተከትለንክ አንዳይ ስለማናጣ በአንዳች ስለማይጎድልብን አባት ለልጁ እንደሚራራ የሚያስፈልገውን ነገር በሙሉ እንደሚያቀርብለት ጌታ እግዚአብሔር ሆይ አንተ እውነተኛ አባት ነህ እውነተኛ ወዳጅ ነህ እውነተኛ አፍቃሪ ነህ እውነተኛ ሀሳቢ ነህ ጌታ ሆይ እናት እንኳን ልጇን ልትረሳ ትችላለች እኔ ግን አረሳችሁም አልክ ጌታ እግዚአብሔር እጅግ አድርገን እናመሰግንሃለን በጆች መዳፍ ስለቀረስከን ስለእኛ ግድ ስለሚልክ እግዚአብሔሮ የእኛን መራብ የእኛን መቸገር የእኛን መራቆት ስለማትፈልግ ያው አምላክ እግዚአብሔር አባትና አምላካችን ሆይ በሰማያዊ በረከት ስለባረከ እናመሰግናለን በቃል ስለባረከን እጅ አርገ በምድራዊ በሚያስፈልገን ሁሉ አተንም አንተ እንዳናግሮ መረብ እግዚአብሔር ደግሞ በብዙም ደግሞ በስቶ አንተን እንዳንረሳክ የሚያስፈልገንን እግዚአብሔር አባትና አምላካችን ሆይ ጳውሎስ እንደ አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይምላባችሁ እንዳለ ጌታ የሚያስፈልገንን እኛ የምንፈልገውን አይደለም የሚያስፈልገንን ስለምትሞላብን እጅግ አድርገን እናመሰግንሃለን ደግሞም ለመንግስትና ለወንጌልክ የሚሆነውን ነገር አትረፍረፈ ስለምትሰጠን እግዚአብሔር ወይ በባረከን ጊዜ ብዙዎቹን ደግሞ እንድንባረክ ስለምትረዳን እጅግ አርገ በዚህም ደግሞ የጸሎምና የጸሎት ጊዜያችን ሁሉ ጌታ እግዚአብሔር ሆይ በአንተ መታመን በአንተ መደገፍ እግዚአብሔር ወይ በምትሰጠን ነገር ላይ ሳይሆን በእጆች ላይ ሳይሆን ፊትህን መፈለግ ከጅ ይልቅ ፊትህን እግዚአብሔር ሆይ እንድንፈልግ ስለምትረዳን ደግሞ ስለሆን ስለሆነ እጅ አንተን አገኘን ሁሉን አግኝተናል እግዚአብሔር ሆይ ስም ይባረግ እግዚአብሔር አንተ ሳ ገንዘብ ስልጣን ትምህርት የሚሞላው ነገር ስለሌለ እጅ ጋር ጳውሎስ እንዳለ ሁሉ የእኛ ነው እንዳለ አንተን ይዘን እግዚአብሔር ሆይ ሁሉ የእኛ ስለሆነ እጅግ አርገ እናመሰግናለን አንተ ሁሉ በሁሉ ነህ ክብር ለአንተ ይሁን ደግሞም እግዚአብሔሮ ያንተ የሰጠንን የተስፋ ቃል በእምነት በጊዜው በመጠበቂያችን ላይ ቆመን እንድንጠብቀ ስለምትረዳን እጅግ አርገ እናመሰግናለን ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም ጸለይን አሜን።